ይግቡ ኩጅበሉ ተልኮው ሲያልቅ ያስገባው መከራከሪያና ዘገባዎችን አንብበን በደንብ አድርገን ገምግመናል። እና አሁን ላይ እኛ የተረዳነው ነገር ከዚህ ጉዳይ ጋር ምንም የሚያገናኛቸው ነገር እንደሌለን። ግን እነዚህ ነገሮችን የምንቆጣጥራቸው በእኛ በግል አመለካከት ብቻ አይደለም። የምናወራው ሰምጠው ስለሞቱ 13 የመርከብ ሰራተኞች ነው። ጌታ የተፈጠረው ነገር የተፈጠረው ከመሳፈራችን በፊት መሆን አለበት። እሱን አልጠራጠርም። ግን አቃቤ ሕጉ ስራውን እየሰራ ነው። ስለዚህ ፍርድ ቤት ለራሳችሁ ትከራከራላችሁ። ትክክለኛው ስራ እሱ ነው ብለህ ካመንክ ይሄ ነገር በሂደት ላይ እንዳለ እኛ ወደ ስራችን መመለስ እንፈልጋለን። ይሄ ቀላል ነገር አይደለም። ልጄ ችሎቱ እስኪያልቅ ድረስ ወደ ስራችሁ መመለስ አትችሉ። እኔም መክር በጣም ጥሩ የሆነ ጠበቃ እንድትቀጥሩ። አሁን ላይ የኛ እናንተን ማመን ስራችሁን እንድትጀምሩ አያደርግም። በየቀኑ ደበደብ ነበር። እኔን እየደበደበ ነገር አለሙን ይረሳዋል። ብዙ ጊዜ በሆነ መንገድ አመልጠዋል። ግን ያው የዛን ቀን ከሱ ማምለጥና መራቅ አልቻልኩም። መሳሪያው እንዴት እጅ እንደገባ እንኳን አላውቅም። የቀረው ነገር ምንም ትዝ አይለኝም። ዳኛው ይቆጭሻል ወይ ብሎ ጠየቀኝ። አይቆጨኝም፣ ምክንያቱም አሁን መተንፈስ እችላለሁ ብዬ ነገርኩት። የወሰድኩት ፈጣሪ የፈጠረውን ነፍስ ሳይሆን እርግጠኛ ነኝ ሰይጣን ለሱ የሰጠውን ህይወት ነው። የኔ ውሳኔ ቢሆን አሁኑን ጀምር ይልሽ ነበር። ግን አጎቴ ሳሊ እሺ ማለት አለበት። ተዋውቀሽዋል፣ የሆቴሉ ባለቤት ነው። እሱም ምን ልናደርግ ነው? ወይ ይህንን ነገር ለሱም ልንገረው? አጎቴ ሳሊ ያለሽበትን ሁኔታ ይረዳሻል። ግን አማቸዋለ እሱ በጣም ያካብዳል። እንደኔ ስራሽን መጀመር አለብሽ። በስርዓቱ መስራት፣ ከዛ እንዲወድሽ አድርጊ። ከዛ ቀስ ብለሽ ታስረጃቸዋለሽ። አታስቢ፣ ለምን ቀድመሽ አልነገርሽንም ብለው ከተናደዱብሽ እሷ ናት በያቸው። ዳፍኒ ታውቅ ነበር በይ። ይሄ ነገር ከተሳካ በመጀመሪያ ደሞዜ ክር ነው የምገዛው። ከዛ ላንቺ ሹራብ እሰራልሻለሁ። በዛ ላይ ደግሞ እንደምታየው አየሩ በጣም ቆንጆ ነው። ስስና በጣም የሚያምር አድርጌ ነው የምሰራልሽ። የፈለግሽውን ቀለም እሰራልሻለሁ። ሄሎ ያስሚን። ማርያ ትጨናነቂ፣ እናገኛለን። ሁሉንም ነገር ለኔ ተይው እሺ? ያስሚን ውዴ፣ ስራ አስኪያጁ እየጠራኝ ነው። በኋላ እደውልሻለሁ። ቻው። እሺ፣ ቻው ቻው። ኦፍ፣ የሌለ ነገር ነው ወንድሜ። የመቃወም መብታችን እንጠቀም። አስፈላጊ ከሆነ እንሂድ። ሁሉንም ነገር ከመጀመሪያው መጀመር ይቻላል። እሱን አልፈነዋል ሐሰን። ማተኮር ያለብን ወደፊት የሚፈጠረው ነገር ላይ ነው። ግን ደግሞ እዚህ ነገር ውስጥ የሆነ ነገር እንዳለ ምንም አያጠራጥርም ወንድሜ። ይሄ ነገር ምንም ልክ አይደለም። እኛ ምንም ባልሰራነው ወንጀል እኮ ፍርድ ቤት እንቀርብ ሐሰን። እሺ ወንድሜ ስማ፣ አሁን የመደናገጥም ሆነ የመናደር መብት የለንም። ራስን አረጋጋ፣ ምንም አላጠፋንም። እሺ ገባኝ። ከነዛ ሰዎች ሞት ጋር እኛም ምንም የሚያገናኝ ነገር የለም። ተረዳኸኝ? ግን ወንድሜ ለማንም ማስረዳት እኮ አንችልም። እናስረዳለን። መቼም ተስፋ አንቆርጥም። እስከ መጨረሻው እንከራከራለን። ተስፋ አትቁረጥ። ከዚህ ጀርባ ያለውን ሰውዬ እናገኘዋለን። እሺ፣ አያመልጥም። እሺ፣ እንደሱ እናድርግ። ከምንም በላይ ደግሞ ይህን ነገር አባቴ፣ ልጆቹም ሆኑ ከተማ ውስጥ ያሉ ሰዎች በሙሉ መስማት የለባቸውም ሐሰን። እሺ ወንድሜ። እዚህ ውስጥ የገባ ነው አንድ ላይ ነው። እናም አንድ ላይ ተያይዘን እንወጣለን። ለለቨንት ደውለት። እሱ ጉዳዩን የያዘው አያዘው እርግጠኛ አይደለሁም፣ ግን ቢያንስ የሆነ ሰው ይጠቁመናል። አታስብ ወንድሜ፣ ይህ ይዘዋል። ሁሌ ጥሩ ጠበቃ እንደሆነ ትናገራለህ። ያድርገው። እሺ ወንድሜ፣ ቻው።
ምን አለ? ራት ጠርቶናል ሐሰን። ጥሩ እናስረዳዋለን። እስከማታ ድረስ እንጠብቃለን። እዚህ ከመጣና ይቀር ለልጆቹ የሆነ ነገር እንግዛላቸው። እሺ ወንድሜ፣ እንደውም ያስረሳል። በል የሆነ ነገር ብላ። የምግብ ፍላጎት የለኝም ሐሰን። መራብ ጥሩ አይደለም ወንድሜ። በል የሆነ ነገር ብላ። ፈጣሪ ሆይ አንተ እርዳን። እርግጠኛ ነሽ ማንም ሰው አላየው? አሊ በጣም አስደንግጧል ሙራት። እስቲ ተረጋጋ። እንዴት ነው ለሌሊት ምን ይችላል? በሆቴሉ ጀልባ እንሄዳለን እና ቃዎቹንም እንጭናለን። ወይዘሪት ዳፍኔ አጎቴ ሳሊና እንዲህ ላዋራ፣ አንተ ጀልባ መስራት አለ መስራቱን አረጋግጥ። ነግሬያለሁ ዛሬ ማታ ምንም አይነት ስህተት መፈጠር የለበትም። እሺ። አንቺ እዚህ ጠብቂ፣ ስጠራሽ ትገቢያለሽ። እሺ። ስድስት ሰዓት እኮ አልፏል እና አንድ ላይ ወደ አንካራ ሄዳችሁ መስሎኝ ነበር። ምን ነው አጎቴ ሳሊ? ይሄ መልከ መልካም ልጅ ዛሬ ትንሽ አሞታል። ምን ሆንክ? ትንሽ አሞኝ ነበር። ፈጣሪ ይማር ውዴ። እና ግን አሁን ደህና ነህ አይደል? ተሽሏል? አዎ። ጥሩ ልጄ። ባለፈው ሴትየዋ አሁን አንተ ጋር የመጣሁት እሱን ለመናገር ነበር። የዛን ቀን የቃል ፈተና ፈትኛት ብለኛል ነበር፣ ግን ደግሞ በራሴ ችግር ተጠምጄ በትክክል ማድረግ አልቻልኩም ነበር። ድጋሚ ልታወራት ትችላለህ? እሺ፣ ችግር የለውም። ድጋሚ ያናግራትና ፈትናታለሁ። ግን አንቺ ስለ ኦዛን ሳትዩ ሳታድሪ ለፖሊስ መናገር አለብሽ። ቢያንስ ሂጂና ጠቁሚ። እሺ። አንድ ስራ አለኝ፣ እሱን ልጨርስ። ይገርማል። ደስ ሲል አየሩ በጣም ቆንጆ ነው። ለጀልባ ጉዞ ይመቻል አቶ ኦዛን። አይዳ ሞቴል ላይ አዲስ ነገር አለ? እንግዲህ ደረሰኙን ሰብስብ ያለውና ቀኑ እስኪደርስ እየጠበኩኝ ነው ጌታዬ። ስለዚህ ሌላ ምንም አላደረክም? ምንም አታስብ፣ እሱን ወስነናል አቶ ኦዛን። ብዙም ሳንቆይ እዛው ቶሎ እንደርሳለን ብለዋል። ስርዓት። እዛው ሆቴል ውስጥ የሆነ ነገር እየተፈጠረ ነው። እኔን ሊጎዱ የሚችሉ ነገሮች እዛ እየተፈጠሩ ነው። አልገባኝም። ያው የሴት ጓደኛህን መያዛቸው ከሆነና ምንም አይነት ጉልበት እየተጠቀሙበት ከሆነ ለፖሊስ አዛዡ ንገረውና ያስቆምልህ። እዚህ ከመጣው ጀምሮ ሁሉም ነገር በምንፈልገው መንገድ እየሄደ ነው። ሁሉም ከአንድ ነገር በስተቀር። አይዳ ሞቴል እዛ ነጭ ሩዝ ላይ ጥቁር ድንጋይ እንደተቀመጠበት ሁሉም ነገር ግልጽ ብሎ ነው የሚታየኝ። ግን ደግሞ እንደምታየው እስካሁን ድረስ ምንም ነገር ማድረግ አልቻለም። ኦዛን፣ ወይ ደግሞ የፖሊስ አዛዡን እናውራውና። አሁንም አታናደኝ። ጥሩ ምክንያት ፈልጋለሁ። ይሽጡትና በቃ ከዚህ ቦታ ይወጣሉ። ያው አቶ ኦዛን ገንዘቡን ጨምረነዋል፣ ግን ለመሸጥ እየተስማማ አይደለም። ሌላ ነገር እንግዛ። ብቻቸውን ይቅሩ። ትልቅ ትንሹ ያለውን ነገር በሙሉ እንግዛ እና ሁሉም እኛን ይደግፋሉ። አንድ ላይ ነው። አይዳም ሆቴልን በሁሉም አቅጣጫ ከከበብነው ሁላችንም አንድ መሆን እንችላለን። ስለዚህ ስምምነታችንን ከመቀበል ውጭ ሌላ አማራጭ የለም። ኦ በነገራችን ላይ አቶ ኦዛን፣ ቆንጆ አሳ ሆቴል ውስጥ መጥቷል። ማታ የምናቀርበው አሳ ነው። ለአንተ ቆንጆ ወንበር ይዤልሃለሁ። ለመጎረር ፈልጌ አይደለም፣ ግን ያው ምግብ ሰሪያችን ዓለም ላይ ያሉ ከሚባሉት ውስጥ ነው። ጥሩ አጋጣሚ ነው። ዛሬ ማታ ለራት የሚመጣ አንድ ትልቅ እንግዳ አለኝ። ኦ እንዴት ደስ ይላል! በጉብኝቱ በጣም ደስተኛ ይሆናል ብዬ ተስፋ አደርጋለሁ። ያደርገው። ምግብ ቤት ውስጥ ዝም ያለ ቦታ ያዝልኝ። ከዛ በኋላ ማንም ሰው ወደዛ ሆቴል እንዳይገባ። አሁን የሰራውን ማስታወቂያ እየዞርክ እንዳሰራ፣ ማለቴ ልክ እንደ ሁልጊዜውም ምንም ጫጫት የሌለበት የተረጋጋ ይሁን። ምክንያቱም አላስፈላጊ ተስፋ መስጠት አልፈልግም። ልክ ነህ። አታስብ፣ በትክክል ልክ እንደ ጎልደን ሻርክ ይሆናል። ሁሌም ምግብ ቤቱ ጥሩ እንደሆነ ያስቡ። ልክ ነህ። በጣም ልክ ነህ አቶ ኦዛን።
እህቴ ዳፍኔ እህቴ ዳፍኔ እሺ ዝም በል ከትንሽ ደቂቃ በኋላ ይሰለቻል እና ሌላ ነገር መጫወት ይጀምራል እህቴ ዳፍኔ እህቴ ዳፍኔ ልትጂ ጥሩ ነው መጥቶ ይሄንን እንደ እሺ እሺ ልሄድ ነው ድምጽ እንዳታሰማ እባክህ ተጠንቀቅሽ እሺ በቃ አባባባባባ ቀንዲ ቀንዲ አንድ ነገር ልናገር የኔውት ታመ እንደዚህ መሩት ጥሩ ላይ እንችላል እረፍት አድርግ ትክክል ነሽ እዩ ድንጋዩ ሰበራ በጣም እስኪ ኦ በጣም ያምራል አው እሺ የኔውት ዳምበሳ እስኪ እስኪ ሙሉ ወር እንደምችል ኦፓ በለው በለው በጣም ጎበዝ ነህ እህቴ ዳፍኒ አንድ ምስጢር ነግርሽ ለማንም ሳትናገሪ አዎ አልናገርም ቁጭ በልና ንገረኝ ተቀመጥ እውነቱን ለመናገር አላመመኝም ታውቃለሽ ምንድን ነው ያደረከው እኔ አላምንም እና ትምህርት ቤት ላለመሄድ ዋሽተ ነው ማለት ትምህርት ወዳለሁ ግን ደግሞ ከትላንቱ ርዕስ ጋር የሚገናኝ ነው የኔውት አዎ የትላንትናው ርዕስ ነው ሶስት ልጆች ናቸው ሲጀመር ሶስቱ ባይሆኑ ለምን እጣላለሁ በጣም ልክ ነህ እና ቆይ አንተ ለምን ብለህ ትደባደባለህ ማለት ለዚህ መፍትሄ የምታገኝበት ሌሎች መንገዶች እኮ አሉ አርዳ ለምሳሌ ምን አይነት መጀመሪያ የመጣልኝ ሐሳብ ላስተማሪ ይሄንን ማሳወቅ አለብኝ የሚል ነው ከዛ እሷ ደግሞ ይሄን እንዲያደርጉ አትፈቅድላቸው እጅ ልክሰሳቸው አይ ይሄ እኮ መክሰስ አይደለም የኔውት ምክንያቱም ያደረጉ ያሉት ነገር ልክ አይደለም ስለዚህ እነሱ ጥፋት ነው አስተማሪው አንድታቅ መረጃ መስጠት ነው እንጂ መክሰስ አይደለም አይ እንደሱ ማድረግ አልችልም ያኩ መቃጠር ነው ሲጀመር አዲስ ነኝ ጓደኛ የለኝም እንደዛ ካደረኩኝ ደግሞ ሌሎቹ ማዋሩ አርዳ በጣም የምታምር ጥሩ ትንሽ ልጅ እንደሆንክ ታውቃለህ አይደል እናቴም እንደሱ ትለኝ ነበር ምን ትለኝ ነበር ያኔ ትንሽ ልጅ ትለኝ ነበር በጣም ደስ ይለኝ ነበር አክስቴ እየመጣች ነው የኔ ፍቅር ውዴ እንዴት ነህ ትንሽ ተሽሎኛል ዋናው ደህና መሆንክ ነው አያቴን አይቼ ቶሎ መለሳለሁ እሺ እሺ አጎቴ ሳሊም አድ ቤት ነው መሰለኝ እኔ ምለው ይቅርታ በእንግድነቱ ግን ትንሽ አልቆየሽም እንዴ? የምን እንግዳ ነው? አያቴ እኮ ስራ አስኪያጅ አድርጓታል። አይ አጎቴ ሳሊ እየቀለደ ነው። ቀልድ። ቀልድ ባይሆን ራሱ አይገርመኝም። አባዬ የማያደርገው ነገር አይደለም። የኔም ቤት እንኳን ደህና መጣሽ። እንግዲህ ለትንሽ ጊዜ በደንብ እናይሻለን። ከዛ በኋላ ምን ወስነው ይሆናል? ስለዚህ ያው ተቀጥረሻል ማለት አይደለም ገባሽ አይደል እሺ እንዳልክ ጌታዬ እሺ ስለዚህ ወጥ ቤቱ ያንቺ ነው የምትነግሪኝ ነገር አለሽ ማለቴ አንቺ ከኔ የምትፈልጊው ነገር አለ ማለት አንድ ጥያቄ ብቻ ነው የምጠይቀው እሱም ወጥ ቤቱ ከሰራተኛ ውጪ ሌላ ሰው ሲገባ ደስ አይለኝም እኔ በቃለሁ ሰራተኛዋ እኔ ነኝ ሌላ ሰው አያስፈልግም ምክንያቱም ደግሞ ወጥ ቤቱ ሁሌም ንጹህ መሆን አለበት ትንሽ ጥንቁቅ ነኝ እሺ ጥሩ እስኪ እናያለን መልካም ጊዜ እንኳን ደህና መጣሽ የኔ ልጅ አመሰግናለሁ አባዬ የአርዳ ነገር ስላሳሰበኝ ምሳ ሰዓት ላይ ትንሽ ነገር ቀማምሽ ወዲያው ነው መጣው አይ ደህና ነው ደህና ነው አትጨነቂ ትምህርት ቤት ላለመሄድ ትንሽ አካብዶት ነው ይሄ ረባሽ የኔ ልጅ አባዬ እዚህ የመጣሁት ስለ አሊም ጉዳይ ማውራት አለብን ብዬ ስላሰብኩ ነው አሊምን ሆነ ምንድን ነው የምናወራው ምን ሊሆን ይችላል አባዬ እያልኩ ያለሁት ነገር ገብቶሃል አባዬ አሊ እነዚህ ልጆች ትቷቸው ስራ ሄዷል ተይ ውዴ ነገ ይመለሳል ትንሽ ጊዜ ስጪው መመለሱ አይቀርም ግን አባዬ ድጋሚ አይሄድም ቆይ መልሶ ስራ ሲጠራ ምን ሊያደርግ ነው አይዳ ራሷ አታስቆመውም ነበር እኛ እንዴት እንችላለን አባዬ እይ አሁን እንደዚህ በትንሹ ጀምሯል ቀስ በቀስ እንዲህ ይቀጥላል ከዛ የትም ልታገኙ አትችልም ቆይ እነዚህ ልጆች የሚንከባከባቸው ሰው አለ እሺ ስሚኝ ሁሉም ነገር እንዳልሽ ሆነ እንበል ምን ልናደርግ ነው ልጆቹን መንገር ላስወጣቸው ነው ግዴታ እኔ እነሱን መንከባከብ አለብኝ አባዬ
እድሜ ከሰባ አመት በላይ ነው። አርዳገን የመጀመሪያ ደረጃ ተማሪ ነው። አንተ ሞንከኒ ማንኖንም አባታቸው በህይወት እስካለ ድረስ ማሳደግ አለበት። ሰላማቸው ተበጥብጦ እዚህ መሆን የለባቸው። እሱ እኮ አልፏል። እሺ ይሄ ጉዳይ አልቋል በቃ። እንዴት ነው የሚያልቀው አባዬ? ያለው ነገር ድብልቅልቅ እያለ ነው ታውቃለህ። ሆቴሉ ሲሸጥ ምንድነው የሚፈጠረው? አሁን ወደ ዋናው ጉዳያችን ገባን አይደል? ንገረኝ እስኪ። እኔን የምለው ለነሱ ስለማሰብ ነው አባዬ። ቆይ እስቲ ዋጋ ተጨምሮ ሆቴሉ ቢሸጥ መጥፎ ነገር ነው አባዬ? ምናልባት አለ ድርሻውን ሲያገኝ ከውትድርና ሊወጣ ይችላል። እኔ እንጃ። የራሱን የሆነ የግል ስራ ይጀምርና ኢስታንቡል ይመለሱ ይሆናል። ከዛ ልጆቹን ይንከባከባቸዋል እና ልጆቹም ደስተኛ ይሆናሉ። ተሳሳትኩ አባዬ? ስሚ፣ አሁንም እዳ ገባሽ እንዴ? ቆይ ከእሱ ጋር ምን አገናኙ አባዬ? ይህን እያልኩ ያለሁት ስለ ልጆቹ አስቤ ነው። ተይ እንጂ፣ በደንብ አውቅሻለሁ እኮ። ያንቺንና ጥገኛ ባልሽን እዳ ሶስት ጊዜ ከፍያለሁ። የሟች እናትሽን ቦስቴፔ ውስጥ የነበራትን መሬት ለእሱ እዳ ብለን ሸጠናል። ግን ይበቃል። ይህንን ሆቴል አልሰጣችሁም። የአይዳንም ልጆች ብሞት ለአንቺ አልሰጥሽም። ገባሽ አባዬ? ያንን እዳ ከዚህ ሁሉ ዓመት በኋላም እያነሳኸው ነው? ይህን የማደርገው ለራስ ስል ነው። ስለ እነሱ አስቤ ነው። አንተ ግን አይዳ፣ የኔ አይዳ፣ የኔ አይዳ ምናምን ትላለህ። እስቲ አንዴ እንኳን የኔ ዴኒስ በል አባዬ፣ አንዴ ብቻ። ዴኒስ ቀስ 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 እያቲ፣ በጣም ቆንጆ ነገር አገኘን። ጎበዝ ልጅ። ቆይ ችግር አለ እንዴ አጎቴ ሳሊ? አይ ደህና ነኝ፣ ደህና ነኝ የኔ ልጅ። ትንሽ ዞር ዞር ልበልና ሐሳቤ ይቅለለኝ። አንቺ ልጁን እያየሽ እሺ? እሺ እሺ፣ አታስብ፣ እዚህ እንሆናለን። ዛሬ ከአስር ሰዓት በኋላ ዝናብ ስለሚዘንብ ልጆቹን ትራሶቹን፣ ወንበሮቹ ምናምን ሰብስበው እንዲያስገቧቸው ነገር። አይ አጎቴ ሳዲ፣ የምን ዝናብ? አየሩ በጣም ቆንጆ ነው። አይ ውዴ፣ ሰማዩ ከጠዋት ጀምሮ ጠቆር ብለዋል። በዚህ ወቅት ሰማዩ ጠቆር ካለ እንደሚዘንብ ምንም አያጠራጥርም። እና ብዙ አሳ አጥማጆች እየተመለሱ ነው። በእርግጠኝነት የሚያውቁት ነገር አለ። እሺ የምለውን አድርጊ። ምን ልናደርግ ነው? እንግዲህ እስከ ጠዋት ድረስ ነው የሚዘንበው። በዚህ ዝናብ መሄድ አንችልም። ብንሄድ ራስ እኮ መዋኘት አንችልም። ምን ነካሽ? ውይ ሐሰንና አሊ ስላልነበሩ ይህን ማድረግ ቀላል ነበር። ይሄ ሁሉ ነገር እኮ ምልክት ነው ዳፍኔ። የምን ምልክት ነው? ይህን ማድረግ እንደሌለብን የሚያሳይ ምልክት ነው። በሰላም ከዚህ ከተማ መሄድ እንዳለብን የሚያሳይ ምልክት ነው። እሺ በቃ እቃዎቹን እዚህ አስቀምጣቸው። ነገ ደግሞ በመሬት እንሞክራለን። ወደ ሆቴል ብንመለስ ጥሩ ነው። ሁሉም ነገር ይበስብሷል። ና ና ና ና። እንዴት ያለ አጋጣሚ! እንደኔ ማታ ማታ ዝናብ ላይ መሮጥ ትወጃለሽ ማለት ነው? ዞር በልልኝ፣ ይሄ የሆቴሉ ንብረት ነው። አታስቢ ዳፍኔ፣ ሁሉንም ታያለሽ። በቅርቡ ይሄ ቦታ የኔ ይሆናል። ደግሞ ጓደኛሽን አታስተዋውቂኝም እንዴ? ና ብልህ ሴት ነሽ ዳፍኔ። በአሁኑ ሸውደሽ እኔ ማስወገድ ችለሻል። ቱና፣ ጁኔት ጓደኛሽ መስሎሽ ነበር አይደል? ዛሬ ማታ ግን ዳፍኒ፣ የጎደለው የእንቆቅልሹ አካል ቦታውን ይዟል። ሙራት ና። ሙራት፣ ስለተዋወቅኩ ደስ ብሎኛል። ሙራት፣ ለውዷ ዳፍኒ፣ ያ ቦርሳ ወደ እኔ ሳይመጣ ከዚህ ከተማ መውጫ መንገድ እንደሌላት ንገራት። እሺ እሺ። ናና፣ ያበቃል። ይሄ ሰቀቀን በቅርቡ ያበቃል። ነግሬሃለሁ አባዬ፣ ከትምህርት ቤት ጓደኞቻችን ጋር ልንሄድ ነው። የኛ ክፍል ልጆች ናቸው፣ ግን ከሌላ ክፍል ሌሎች ልጆች ይኖራሉ። እሺ ግን ስንት ናችሁ? ሙሉ ትምህርት ቤቱ ነው? ሙሉ ክፍሉ ነው? በግልጽ ንገሪኝ። ብዙዎቹ ይመጣሉ አባዬ፣ እንዲህ ናቸው። በሳምንት አንዴ ከከተማ ይወጣሉ፣ የተለመደ ነገር ነው። ትምህርት ቤቱ ነው? ንገሪኝ። ከውጭ ማንም ሰው አይመጣም አይደል? አባዬ፣ ምን ለማለት እየሞከርክ እንደሆነ ይገባኛል። አታስብ፣ አይኩት እዛ አይኖርም። አልተጨነቅኩም ልጄ፣ ማወቅ ስለፈለኩ ነው። በዛ ላይ ደግሞ አይኩት ከዚህ ነገር ጋር ምንም የሚያገናኘው ነገር የለም፣ እና እኔም ከአይኩት ጋር ምንም የሚያገናኘው ነገር የለም። እሺ ጥሩ፣ አምንሻለሁ። ማረጋገጥ ስላለብኝ ነው። ስለተዋወቅን ደስ ብሎኛል መርማሪ። ልጅ አዝራ ነኝ። ሌላ ትዕዛዝ አለ?
አርዳ የኔ ልጅ እህት እብድ ናት ምን እንደምትል ሰማት አቲ አባቲ ዛሬ ትምርት ቤት ስላልልኩኝ እናደድም አይደል አይ ልጅ ለምን እናደዳለ አማሃልኩ ምንም ችግር የለም እሺ በቃ ላቅርብልህ አርዳ ሰላም አባዬ ልጅ እንዴት ነህ ደህና ነኝ እንዴት ነህ አባ እዚህ ጋር ሰላም ግባ እንኳን ደህና መጣህ ና አቶ ወዛን አዎ ነኝ ይገርማል ከጠበቅኩት በላይ በጣም ወጣት ነህ አረ አመሰግናለሁ አንተም እንደዛው ዝም ብለህ እዚህ ጋር አላቆም ና እሺ መንገድ እንዴት ነበር? ጥሩ ነበር? አዎ በጣም ቆንጆ ነበር። በጣም ደስ ይላል። እውነቱን ለመናገር ይሄ ጥያቄ ለበኋላ ነበር ግን አሁን ሳረሰው ልጠይቅ። ስም ሪካርዶ ነው። ግን ቱርክኛ ስትናገር ጎበዝ ነህ እንዴ ቻልክ? ያው እናቴ አርጀንቲናዊ ነበረች ግን ደግሞ አባቴ ቱርካዊ ነው። የምትጠራው በእናቴ ቤተሰብ ስም ቢሆንም ቱርክና ቋንቋውን በደንብ አውቀዋለሁ። ገባኝ። በጣም ደስ የሚል ታሪክ ነው። አው ነው ግን ረጅም የቤተሰብ ታሪክን እየነገርኩ ላሰለች አልፈልግም ሌላ ነገር እናውራ አረ በጭራሽ ማውቅ ፈልጋለሁ ግን አንተ ከፈለክ ወደ ራታችን ንግባ ደስ ይለኛል ፈጣሪ አጽናሊ አይዳ በመሞቷ በጣም አዝናለሁ አመሰግናለሁ ወንድሜ ያው እዚህ ነገር ላይ ያንተ ድጋፍ አልተለየኝም በጣም አመሰግናለሁ ካገሩ ጥቼ ነበርና ቀብሩን ስላልመጣው ይቅርታ ችግር የለውም በርናን ፈጣሪ ይክፈላት ከዛ ሩቅ ሆነ ቦታ መጣ በጣም ብዙ ነገር ነው ያረዳችን ሁለቱም መክፈል አንችልም እባክህን ሰላም በለልን እሺ ሞትን ምንም ማድረግ አንችልም አላውቅም የናንተን ሁኔታ ግን እንዴት ነው ማድረግ የምንችለው ሁነቱን ለመናገር ያሰውክ ያለውት እሱ ነው አሁን አንተ ካልከኝ ነገር አንጻር አንድ ያልታየህ ነገር መኖር አለበት አላውቅም በጣም ብዙ ነገር አሰብን ስለዛ ቀን ብዙ ስናወራ ነበር አይደል ሀሰን ወንድሜ እኔ ከውስጤ ወጥቶ ያቀም ጭንቅላቴ ውስጥ ታትሞ የቀረ ነው ይመስለኝ ስለዚህ እስኪ አንድ ጊዜ ከኔ ጋር በደንብ እናውራበት የፊሊፒን ባንዲራ ስላለው ኤክሶደስ ተብሎ ስለሚጠራው መርከብ ዜና መረጃው ደረሳችሁ ከዛ ሜዲትራኒያን ባህር ላይ ለአንድ ተልኮ ወጣችሁ ዓለም አቀፍ ውሃ ላይ ማለት ነው መጀመሪያ ወጣው አንተ ሐሰን እና ሌላ የቡድን አባላችሁ ማለት ነው ከዛስ ሶስታችን የመርከቡ በረንዳ ላይ ነበር እና ያው እኛ ላይ ጥቃት ደረሰብን ከዛኛ ማጸፋው መለሰን እዛ ላይ ጓደኛችን እናጣው ይችላል ፈጣሪ ነፍሱን ይማረውና አሜን ከተቃራኒ ቡድን ሁለት ሰዎች ገደልን እና ደግሞ አንድ የተጎዳ ሰውም ያዝን አይደል ሐሰን ወዲያውን ይጣልቃ ገባው ወንድሜ ስኬታማ ነበርኩ ሰውየውም ተርፏል ግን አሁንም ሐኪም ቤት ነው ራሱን እንደሳተ ነው ማንንም ሰው አልነበረ መርከሙን ስንይዘው ሙሉን ፈትሸነው ነበር ግን ደግሞ ማንንም አላገኘንም ወይ እንዴት ባዶ ሊሆን ቻለ ከሱስ ቀን በኋላ የሰራተኞቹ አስክሬን በሙሉ ተገኘ የጥይት ምልክት የለባቸው ጠባሳም ይላቸው ሁሉም ወይ በቅዝቃዜ አለም ደግሞ በመስመጥ ነው የሞቱት ያው በኋላ ላይ ይሄን ያደረጉት እነሱ ናቸው እንዳሉ ደረሰንበት በቃ የሆነው ነገር ይሄ ነው ይሄ በፍጹም ቀላል ነገር አይደለም የሆነ ሰው ወጥመድ ያዘጋጀባችሁ ይመስለኛል ግን ደግሞ ለምን እንደሱ ያደርጉባችኋል ትልቅ የሆነ መርከብ ጭነት ነበር ብዙ ቶን አደንዛዥ እጽ ይዞ ነበር ይሄንን ለማድረግ ትልቅ ገንዘብ ያስፈልጋል ቆይ አንዴ ወይ ሰራተኞቹ ዘለው ባይሆንስ ማለት እኛ መርከቡ ላይ ከመውጣታችን በፊት ሰዎቹ ተጣልተው ወደ ውሃው ወርውሯቸው ቢሆንስ የራሳቸውን ሰዎች ወደ ውሃው ወርውሯል ነው የምትለኝ እንግዲህ የራሳቸው ዘለው ካልሆነ አዎ እንግዲህ ማለት ያው እንደዛ ሊሆን ይችላል ግን እንደዛ ከሆነ ሁሉንም ችግር ወዲያው ይፈጥዋል ቆይ ታዲያ እነዚህ ሰዎች ለምን የራሳቸውን ሰዎች ወደ ውሃው ወርውሯል እኛ እንዳናገኛቸው ነው ወንድሜ ወይም ደግሞ ይደረሰው ከኛ ጋር የማይገናኝ የራሳቸው የውስጥ ጉዳያቸው ላይ ነው ያነች እዚላል ከሞቱ ሰዎች መሃል እኮ አንዱ የካፒቴን መታወቂያ ነበር ሐሰን ትክክል ነው ወንድሜ እና ደግሞ ሁለቱ መርከበኞች ነበሩ ስለዚህ የደረሳችሁት የመርከብ ላይ አመጽ መሃል ነው ማለት ነው አዎ በትክክል ግን ትክክለኛው ጥያቄ እንዴት ማስረጃ እናገኛለን ነው አሁን ከፈለክ ስለ ስራ ማውራት እንችላለን ይቻላል አትወዛ
ያው የተስማማንበት ቀን ላይ እቃውን የጫነው መርከባችን የተቀጣጠረንበት ቦታ ላይ መጣ። በጣም ጥሩ። ምንም አታስብ፣ የምትፈልገውን ያህል በእጅን ሰጣለን። ይኸውልህ፣ ለእኛ ዋናው ነገር ቀኑ ነው። የቀጠሮ ቀኑ በጭራሽ ማለፍ የለበትም። እሺ? ያው ሁሉም ጭነት ቀኑ በሄደ ቁጥር ለእኛ ትልቅ አደጋ ያመጣል። እሱም በጭራሽ መርሳት የለብህም። አይ ምንም ሀሳብ አይግባ። ገንዘቡ እኔ ጋር አለ፣ ዝግጁ ነው። እንድናወራ ነው አይደለም እንዴ? ያው ማለቴ በሌላ መንገድ አትየው። ይህንን ነገር ከሁሉም ቀድመን ግልጽ ካደረግነው ስራውን ቶሎ መጨረስ እንችላለን። ያው እንግዲህ ሁሉም ነገር እንዳወራ ነው ነው። የሚጨምርም የሚቀንስም የለም። ሁሉም ሰላም ነው። ጥሩ። ምንድን ነው እሱ? የሆነ ያሰብከው ነገር አለ ወይም ደግሞ እኔን መጠየቅ የምትፈልገው ነገር አለ? ያው የበፊቱ ነገር አሁን ላይ ትዝ አለኝ። ኤክሶዶስ መርከብ ላይ ያጣነው ነገር በጣም ብዙ ነው። በጣም ደግሞ ተጎድተናል። እሱን ነገር ለማስታወስ ይከብዳል። ማለት ምን መሰለ፣ የኤክሶዶስ እቅድ ከመጀመሪያውንም ጥሩ አልነበር። ስህተት ነበር እና ስህተቱን የሰሩ ሰዎች በትልቁ ቅጣታቸውን አግኝተዋል። እንደዛ ነው። ኤክሶዶስ ውስጥ የተሰራው ስህተት መቼም አይደገምም። ሲጀመርም እዚህ የተገኘነው ለዛ ነው። አታስብ። እና ስለዚህ ወደ አዲሱ መንገዳችን እንሂድ። ለአዲሱ መንገዳችን እሺ። ከዛ የአውሮፕላኑ ጠባብ ወንበር በኋላ የመኪና ወንበር በጣም ይመቻል አይደል ሐሰን? አዎ ወንድም። ከደከመን ይንደ። አይ ወንድም ደርሰናል፣ ደህና ነኝ። ትናንት ያልከው ነገር ምንም ሊገባኝ አልቻለም ነበር። በእርግጠኝነት ኤክሶዶስ መርከብ ላይ የተፈጠረ ነገር አለ። እኔም እሱን ሳስበው ነበር። እንዴት ነው ከዚህ ነገር የምንወጣው ወንድም? ሳይ ብዙም ግድ የሚሰጥህ አይመስለኝም። ምንድን ነው ያልነገርከኝ ነገር አለ? የማውቀው ነገር በሙሉ ታውቀዋለህ። እና አሁን ላይ መደናገጡ ምንም ጥቅም የለውም ወንድሜ። ወንድሜ ከጭንቅላቴ ላውጣው አልቻልኩም። የእውነት ላብድ። ሐሰን፣ ልምምድ ያደረግነው እኮ ከባድ ሁኔታዎች ላይ እንድንታገል ተደርገን ነው። ይህም ጦርነት ነው። እና አሁን ላይ የምንታገለው ከጥይት ጋር ብቻ ሳይሆን ከጭንቅላታችንም ጋር ነው። እንግዲህ ይሄ ነገር የህግ ጉዳይ ይሆናል ብዬ አላሰብኩም ነበር። ግን ደግሞ እንደዛ ከሆነ ለራሳችን እኛ ራሳችን መከታ እንሆናለን። እና ደግሞ አሁን ላይ ጥሩ የሆነ ፍንጭ አለን ወንድሜ። ማንም ሰው አሁን እየተፈጠረ ያለው ነገር ሳይገባው ይህንን ጉዳይ እናሳካዋለን። እዛ ፍርድ ቤት ውስጥ እኛ ንጹህ ሰዎች እንደሆንን ይረጋገጣል ወንድሜ። ግን እዛ መርከብ ላይ የተፈጠረውን ነገር የሚያውቁ ሰው አለ ይመስል? ትክክል። እና ማንም ሆነ ማን እናገኘዋለን። እሺ ሐሰን። ሐሰን በልቸው። አለቃ አርዳ፣ ይሄ ግን አይሆንም። አያቴ ዛሬ ደህና አይደለሁም። ገና የዳንኩ እየመሰለኝ አይደለም። ዛሬም ባሌ ችግር አለው። ስማ እሺ፣ እነዛም ባለጌዎች አዋራቸዋለሁ። አስፈላጊ ከሆነ አባቶቻቸውንም አዋራቸዋለሁ። እሺ አያቴ፣ ትምህርት ቤት ሄድ። ምንድን ነው የማይሆነው? እንኳን ደህና መጣ ልጄ። አመሰግናለሁ አባዬ፣ አመሰግናለሁ ልጄ። ያው ምንም ማድረግ አይቻልም፣ ግን አንድ የማይድን በሽታ የያዘው ሰው አለ ልጄ። አባትህ ሲያቅፍ ትድናለ። እሺ ና ና ወደዚህ ና ወደዚህ፣ የኔ አንበሳ፣ የኔ ጎበዝ። ኡፍ ውዴ፣ ምግብ በላ? አዎ። ስማ፣ ቆንጆ ስጦታዎችን አምጥቼልሃለሁ። ወደ ትምህርት ቤት ሂድና በኋላ ትከፍታችኋለህ። እሺ? እሺ። በላሁን እንዳታረፍር፣ ሂድ በላ አንበሳዬ። እሺ እሄዳለሁ፣ ደህና ነኝ። አንተ ጦጣ። ደህና አይደለም አባዬ፣ ችግር ተፈጥሯል እና የግድ ማስተካከል አለብን። ትምህርት ቤት የማይሄደው እነዛ ልጆች ስለሚፈራቸው ነው። አውቃለሁ የኔ ልጅ፣ ግን ይህንን በራሱ መወጣት አለበት። አለበለዚያ መቼ ማብቃ አይኖረውም። ሁልጊዜ እኛ እንድናገዘው ይጠብቀናል። አባዬ፣ እያሳደግክ ያለህ ወታደር አይደለም፣ ልጅህን እኮ ነው የምትረዳው። እየረዳሁት ነው አዝራ፣ ንገረኝ እስኪ። በዛ ላይ ደግሞ ይሄ ከውትድርና ጋር ምን ያገናኘዋል? ውዴ እባክሽን ተይ፣ ገና መምጣቱ እኮ ነው። ምን ነው ከመምጣቱ በነገር ጀመርሽው? እስኪ መጀመሪያ ቁርሱ ነው ይብላ። አያቴ፣ ግን ደግሞ ለዚህ ነገር መፍትሄ ማግኘት አለብን። ማለቴ እናቴ ብትኖር ኖሮ የሆነ መፍትሄ ታመጣ ነበር። አባዬ ግን አሁን ይናደዳል። እሺ ንገሪኝ፣ እናትሽ ብትኖር ኖሮ ምን ታደርግ ነበር? ማለቴ
እኔ እንጃ ብቻ ያለው ነገር ከረሰ መምር ጋር አውርታ መፍትሄ ታመጣ ነበር ሲጀምር ትክክለኛው ነገር እሱ አይደል እንዴ አባዬ እሺ ጥሩ ይጃወራችኋለሁ በነገራችን ላይ አባዬ ዛሬ ከትምርት በኋላ ከከተማ እንደምንወጣ ነግሬሃለሁ ፈቅደህልኛል አታስብ ልጄ መቼም አረሳም ግን እንዳታመሽ እሺ ማምሸት አይፈቀድም እሺ እድለኛ ነህ ቆንጆ ቂጣ ተሰርቷል ዋው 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 አመሰግናለሁ አባዬ ላብድ ነው ባህሩን ነው ተረጋግቷል ለምንድን ነው ትላንትና ማታ እንደዚህ ያልነበረው ሃይሪ ኦልጋች ምንድነው ይሄ ዛሬ ስሜ ነው እዩልሽ መኪና ተከራይቻለሁ መኪናውን ሆቴሉ ፊት ለፊት ላምጣ ወይስ የሆነ መንገድ አልተው ምን ባደርግሽ አይ መንገድ ላይ እንዲተውት ነገራቸው ለመጫን ይቀላል ከዛ የሚከተልን ካለ ምን እናመልጣለን ቁልፉን እንግዳ መቀበያው ጋር አስቀምጣለሁ ምንም አይነት ስህተት መፈጠር የለበትም እሺ እሺ ሃይሪ ኦልጋች በሚለው ስም ክፍል ይጃለሁ ሲጀምር እዛ ነው ምን ሆነው በጣም ርቦኛል እጄ በጣም እየተንቀጠቀጠኩ ነው እሺ አሁን በጣም ጥሩ ቁርስ መብላት አለብን እዚህ ምግቡ በጣም ይጣፍጣል እሺ ዝግጁ ናችሁ? አዎ ዝግጁ ነን። እንዴት ነው አንካራ ያለውን ስራ ጨረሳችሁ? አዎ ጨርሰናል። ጥሩ ጥሩ። ምንድነው? ያሟል እንዴ? መደብደብ አለበት። እሱ መምታት የምንችል ይመስላል ቁመታችን አንድ ነው? አትጃጃ አይተሽዋል እህቴ። እያየሽው እብድ እኮ ነው። አይኩት ልጄ ዛሬ ምንድነው የምታደርገው? ይቅርታ አባዬ ዛሬ ምንድነው የምታደርገው ያልኩኩ ምንድነው የማደርገው? ትንሽ አጠናለውና ማድ ቤት ውስጥ የቃ ቆጠራ አለ እሱን ተከታተል ብለኛል ሁሉንም ነገር አረሰውት ማታስ ሌላ ስራ አለ? ቆይ ምንድነው? እስኪ ፍንጭ ስጠኝ እባክህ። አይኩት እንደዚህ አትሁን እያናደርከኝ ነው። ምንድነው አባዬ ንገረኛ። ያቺን አስተማሪ ልታወራት ነበር ልጄ እንዴት ተረሳለ? ዩኒቨርሲቲ ምርጫ ላይ ለትረዳህ ነበር። እሺ መምህር ሲልቫን ለማለት ፈልጋን? እሱን እኮ እርግጠኛ ሆነን አላወራንም ነበር ዝም ብለን የተነጋገርነው። አልገባኝም ቆይ የቀለድክ ነው እንዴ ያለው? ላንተ ስል እኔ እሷ ጋር ደውያለሁ እና ዛሬ ተቀጣጥረናል አግኝታ ትሄዳለህ። እሺ አልኩ እኮ አባዬ እሄዳለሁ። ለምን እንደምትናደድ ግን አላውቅ። እባክህ እንደዚህ አታድርግ። ትንሽ ኃላፊነት የሚሰማ ሰው ሁሉ ታውቃለህ ባንተ እድሜ ያለው ትምርቴን እየተማርኩኝ ስራ ሰራ ነበር። እሺ እሺ አባዬ እሺ ገባኝ ትዛለኝ ዛሬ እሄዳለሁ ከመምህርት ሴልቫ ጋር አወራለሁ። በቃ ጨርሰናል አለቀ። በጣም ተልቅ እድል ተሰጥቷል። ጥሩ ህይወት አለ እንደፈለክ እየኖርክ ነው የሚያስፈልግ መማር ብቻ ነው አለቀ። አንተ ብዙ እድሎች አሉ እና አሁን በደንብ ሩጥ። እሺ እያወራሁ እኮ ነው አንተ ድንጋይ ና ተመለስ ብያለሁ። ይሄኔ አንተን እድል አግኝቼው ቢሆን ኑሮ የት ደርስ ነበር እኔ። ወይኔ ፈጣሪ ስማ ጌንጅ መጋዘን ውስጥ የገባ ሰው አለ? የጠፉ ቃዎች እንዳሉ እየታየ ነው። ማን ሊገባ ይችላል? መርከቡ ላይ ተተኸው እዛ ረስተው ነው የሚሆነው። ምንድን ነው የምትለኝ? ፈጣሪ ሆይ እንደዛ ቢሆንስ ምን ችግር አለው? ሰላም ረሰ መምሩ ማናገር ፈልጌ ነበር። ረሰ መምሩ ትልቅ እንግዳ አለበት መጠበቅ አለበት። አአ አቶ አሊ ሰላም። ሰላም መቤት። ያው ልጆቹ ምንም ችግር አላጋጠማቸውም ብዬ ተስፋ አርጋለሁ። አጋጠማቸው አለኝ መቤት። አርዳ ደስ የማይሆኑ ነገሮች ግጥሞት ረሰ መምሩ ላገኘው መጥቼ ነበር ግን ስብሰባ ላይ ነው መሰለኝ ያለው። ምን ተፈጥሮ ነው? ምናልባት እኔ የምረዳህ ነገር ካለ በደስታ ተባበረሃለሁ። እሺ እኔ መቤት ያለውን ነገር ላንቺ ልንገርሽና የምትችይው ነገር ታረጋግኝኛለሽ። እሺ ቡና ለዘዝና ያስተማሪዎች ማረፊያ ውስጥ ማውራት እንችላለን።
ስለዚህ ከተማዋ ተሰክቶላታለሁ እንድመኝ ለከ ነው ካናን እና ከባህሩ ዳርቻ ጋር ቤት ያላቾ ብቻ አይደሉም ከምንም ነገር በላይ ከጀርባ መሬት ያላቾ ራሱ ከከተማው ውጭ በደንብ ያሸንፋል ባህሩ ዳርቻ ጋር ያሉትን ያህል ግን አይሆንም አው ግን ያው እንዳንታማሽ በእልህ የማይሸጡት ሰዎች ተራራ ጫፍ ላይ መሬት ያላቾን ሰዎች ያህል ራሱ አያገኙም ይሄ ነው ወንድሜ ምንድነው የትኛው ሆቴል ነው ከኛ የተሻለ ቦታ ያለው እናንተ በጣም ድርቅ አላችሁ አልሸጣችሁትም ከዛ ከሆቴላችሁ እኔ ከግራ ከቀኝ ከፊትና ከጀርባ ገዛውን ነበር ከዛ ለማን ነው የምትሸጡት ለኔ ነው ለሌላ አይደለም ግን ያኔ ዋጋውን የማወጣው እኔ ነኝ እና ብትፈጥኑ ይሻላል ይቅርታ መሬት ነው ያላችሁት አዎ እዛ መሬት ላይ ሆቴል መገንባት አትችሉም ለአትክልትም ቢሆን ምቹ አይደለም እዛ ምን እናደርጋለን ትክክለኛው ጥያቄ ይሄ ሰውዬ ማን ነው እናስ ገንዘቡ መከፈል ይችላል ሁላችሁም በደንብ ታውቁኛላችሁ ወይ ስታስቡት እኔ ሸውዳለሁ እንዴ እኔ ደህና ገንዘብ ለሌለው ሰው የሆቴልን ግማሽ ይሸጣለሁ ንገሩኝ እስኪ እንዴት ትርፍ የማላገኝበት ስራ ውስጥ እገባለሁ እሺ ጥሩ እሺ እሺ ግን ገንዘቡን በመንገር ነው የሚያገኘው ይሄ ሰው ይማል ማለቴ እነዚህን ሰዎች መሬታቸውን ሱቃቸውን ሆቴላቸውን እንዲሸጡ ያደረጋቸው የገዛቸው ቀጥሎ ምን ሊያደርግ ነው ተፈጥሮን የሚወድ ባለሀብት ነው አንድ የሚቀይረው ነገር አይኖርም ከተማውም እንዳለ እንዲቆይ ያደርጋል ደግሞ እድሜ ለሱ እሺ ከተማችን መቼም ቢሆን ሲሚንቶ አትሆንም ለህዝብ ሊሰራ ነው ብለን ነው ሰራት ስማ እኛ ብዙ ሰዎች ነን ግን ደግሞ ሁላችንም እንተዋወቃለን ተው አሁን የት እንደሆነ ታውቃለህ ትምህርት ቤት ይዷል ለምን የማንበቢያ ክፍል ለማስገንባት ቤተ መጻሕፍት መስራት ይፈልጋል እና እሱ እንደዚህ አይነት ነገር ያስደስተዋል እና ይሄ ወንጀል ነው እንዴ አይ አይደለም ወንጀል አይደለም ግን ደግሞ ያው አሳማኝ አይደለም ሰራዊታችን ውስጥ የተከበረ 50 አለቃ ባቶን ኑሮ ሀብታም እንግዲህ ተጣላለህልህ ነበር ግን ደግሞ በለይ እሱን ይማለት መብታለ በል ይሄን ግን እንዳትረሳ በጥረትህ የማይመጣህብት ከሱ ጋር አይቆይ አንድ ቀን የሚተፈው ይሆናል ይሄን ማውቃለሁ አልገባኝም ይሄ ደግሞ ምን ማለት ነው 50 አለቃ የሌለ ነገር ያወራህ ነው ሰራ የእውነት የሌለ ነገር አሁን እዚህ ለምን እንደመጣው ለሁላችሁም ልንገራችሁ ሁላችሁም ስሙኝ የተወሰኑ የጠለቃ እቃዎች ከመጋዘኑ ተሰርቀዋል እንደዛ አይነት ነገር ደግሞ እዚህ ከተማ አይፈጠርም ይሄን ነው እንደዛ አይነት ሀብታምን በደንብ ማስረዳት የሚችሉ ሌቦች ሊኖሩ ይችላሉ አይደል አያችሁ በቃ የሰው ያበደ ያንተን የዛገና የሻገተ ያበቃ ልብስ ማን ይጠቀምበታል? በርግጠኝነት የሆነ ቦታ ረስቶት ነው የሚሆነው። እኔ ካያቴ ወረስኩት መሬት አለ እሱን ምን ማድረግ እንችላለን? እዩ እንዴ አይነት ጥያቄዎች ጠይቁኝ። በጣም ከመርፈዱ በፊት ተሸጣለህ ወንድሜ። አለበለዚያ ወደፊት ሁላችሁም ይቆጫችኋል። ዛሬ ገንዘብ የምታገኙበት ጊዜ ላይ መሬታችሁን ሽጡ። አለበለዚያ እንደሱ አማች በጣም ይረፍድባችኋል ተናግረናል። እሺ እሺ የሚቀጥለው ቅዳሜ እዚህ 7 ክፍት ቦታ አለ መምጣት ትችላለህ ጌታዬ ችግር የለም እንደውም አንተ በመረጥከው ሰዓት አንዱ በጣም ቆንጆ ክፍላችን ባዶ ይሆናል አዎ አዎ እሺ ባልከኝ መሰረት ለ7 ሰዎች እያስኩኝ ነው እና 3 ክፍል ነው የምትፈልጉት እሺ ጥሩ አንዱ ህፃን ነው እሺ 6 ሲደመር 1 ስለዚህ እንዳትቸገሩ አንዱ ክፍል ውስጥ የህፃን አልጋ አስገባለሁ አይሪ ኦልጋች ምንም ችግር የለም ሂሳብ ቁጥራችንን ታውቀዋለ መጀመሪያ ክፍያውን 1/3 ማስገባት አለብ እንደዛ ካደረክ ክፍሉን እንይዝላለን ጌታዬ በጣም አመሰግናለሁ ደና ወልቻው የመኪናው ቁልፍ ይሄ ነው አይደል አቶ ሃይሪ ቀድሞ ነግሮኛል እናውቃለን እቃውን መቀበል ይችላል አዎ ግን ፊርማው ደግሞ ያስፈልጋል አዝናለሁ በጣም ይቆያል አቶ ሃይሪ ጀልባ ተከራይቶ አሳ ሊያጠምድ ይሏል እስኪ መለስ ቢያንስ 2 ሰዓት ይቆያል ከፈለክ መጠበቅ ትችላለ እንደዛ ከሆነ ምን ላድርግ ሌላ ጊዜ እቃ ሲመጣ እንቀበላለን ግን ያንተ አሰራር የሚለይ ከሆነ አላውቅም እባክ እዛ ጋር ቁጭ በል ከዛ ልጆቹ ቡና እንዲያመጡልህ ነግራቸዋለሁ እባክ 2 ሰዓት በጣም ብዙ ነው በቃ አንቺ ፈርሚ እሺ ችግር የለውም እንደፈለክ እሺ በጣም አመሰግናለሁ ደህና ዋል መልካም ቀን
ይመስለኛል ለንግዳ መቀበያው ጥሩ እድል ይዤ መጥቻለሁ። ምክንያቱም ባሁኑ ቅዳሜና እሁድ ለሰባት ሰው ክፍል ተይዟል አጎቴ ሳሊ። አሪፍ ነው አይደል? ሶስት ክፍል አስይዘዋል እና ክፍያውን ደግሞ አሁኑኑ ልከዋል። እነዚህን ነገሮች ስትሰሪ ጎበዝ ነሽ እና ከዚህ ባትሄጂ ደስ ይለኝ ነበር። አይ አጎቴ ሳሊ፣ አማች ልክ ነው፣ በጣም ልክ ነው። ወይ እስኪ ቅዳው ጥተሻል? የት ልትሄጂ ነው? እንግዲህ መጀመሪያ ወደ ኢዝሚር ባህር ዳር እንሄዳለን ብለን አስበናል። እየዋሸሽ ነው። የትም የምትሄጂበት የለሽም አይደል? አይ እዛ የምሄድበት አለኝ አጎቴ ሳሊ። የኔ ነገር አያሳስብ፣ ሆቴልን ተቆጣጠረው፣ የልጅ ልጆችን ተንከባከባቸው። አሁን ራሱ ብዙ ስራ አለ። አሁን እሺ ብለሽ ምንም የማልጨነቅ ይመስልሻል? በጣም እጨነቃለሁ፣ ያንቺ ነገር ያሳስበኛል። ስሚን ልጄ፣ ሌሎችና አማች የሚሉትን ነገር ታየው፣ ሁሉንም እኔ ያሳምናቸዋለሁ። እስከፈለግሽበት ድረስ እዚህ መቆየት ትችያለሽ። እሺ እሺ በይ። አሁን ስልኩን አንሺ የኔ ልጅ። ከደንበኞች ጋር የተሻለ አንቺ ንግግር ትችይበታለሽ። አይዳም ሆቴል? አቤት። የቀረውን ለኔቶ፣ ምንም አታስብ። አመሰግናለሁ መቤት። ሌላም የሚያሳስበኝ ነገር አለ እና ይህም ነገር ሲጨመር ትንሽ ተጨነቅኩኝ። ስለረዳሽ በጣም አመሰግናለሁ። ማለት የጓደኛ ማስፈራራት ሰሞኑን ይሄ ነገር በጣም እያጋጠመን ያለው እና ይሄንን ስላላስተዋል ነው ይቅርታ አድርግልን። ያለ ነገር ነው መቤት። ደግሞ እዚህ ትምህርት ቤት ትምህርት ከጀመረ ገና ትንሽ ቀረ። በጣም ይገርማል። አርዳ ሊነግረኝ አልቻለም ማለት ነው። ዛሬ ይሄንን ጉዳይ እንፈታዋለን፣ ምንም አታስብ። አመሰግናለሁ። ስለዚህ አሁን በቃ እኔ ልሂድ። በቃ ልሸኝ። መቤት ችግር የለውም፣ ማለቴ መንገዱን አውቀዋለሁ። ስለዚህ ራሴ ሄዳለሁ። በድጋሚ አመሰግናለሁ። ምንም አይደል። መልካም ቀን።